እና ጅቦ እንዳለው ነው መሆን ያለበት ብዬ አስባለሁ። ፕላስ ደግሞ ቴዲን ብላችሁ የምትመጡ የምትደግፉ ሰዎች ቴዲ ምን አይነት ዘፈን የዘፈነው የሚለውን ነገር ማሰብና ማሰላሰል ያስፈልጋል። እነሱ የመልሱትን መልስ ሄዳችሁ ማየት ትችላላችሁ። ማን ነው መጤው? ማን ነው መሀል ላይ ገብቶ ዳር ያወጣችሁ? እኛ አይደል እንዲህ ያስገባናችሁ ብላችሁ መሀል ገብታችሁ ዳር አወጣችሁን ትላላችሁ። እንዴ ዳሩም የኛ ነው ከፈለጋችሁ። አይ ካላችሁ ዳሩንም አንሰጣችሁም ነው። እንደዚህ አይነት ፍክክር ደግሞ አይበጅም፣ አይጠቅምም። ለሰፊው ማህበረሰብ ታች ላሉ ለሚሰሩ አይበጅም። ቴዲ በሁለት ቀን ውስጥ የሸቀለው ብር አይደለም፣ ብዙ ብር ሰርቷል። ወደ 70 ሚሊዮን ብር ሰርቷል በትንሹ። ማን እየቀጠለ ይሄዳል። ደሃው ግን ምንም እየሰራ ስላልሆነ በዚህ ልክ መፈካከሩ አያስፈልግም። ደግሞ ሳታዩ ዘፈኑን ሳሰሙ በደምብ ሳታገናዝቡ መታችሁ ቴዲን ስለምትወዱት ብቻ ማውራት የለባችሁ። ቴዲን ይወዳሉ፣ ሙዚቆቹ ይመቸኛል። ፖለቲካም ዘፈን ቢሆን የሚመለከተው ብልጽግናን ወይ ደግሞ የአገዛዙን ነው እንጂ ከብሔር ጋር አታያይዙት እኮ። ለምን እንደሆነ ታውቃለህ ጅቡ? እንደዛ ማይሆነው በዛ በኩል ያሉ ቤታቸውን ይከፍቱና የዘፈነውን ዘፈን ከራሳቸው ፖለቲካ ጋር ያያይዙታል። ገባ? ሌሎቹ ደግሞ ከታች ያሉት ምንም አያውቁም። በቃ ቴዲ የፍቅር ዘፈን የዘፈነው ምናምን ብለው መጥተው ተደርበው ይመጣሉ። በማያውቁት ነገር ይከራከራሉ። ምንም አያውቀውን ደግሞ እዚህ ጋር ችግር ውስጥ ይከታሉ። አንዳንዴ እስከ 5ኛ ክላስ የተማራችሁ ሰዎች ብቻ ገቡ። አትሊስት እስከ 5 መዝገቡ ወንድሜ አመሰግናለሁ ጅቦ። ቆይ ዘፈኑ ልቀንሰው አንተ። እሺ ጅቦ ምን አለ መሰለህ፣ በሁለቱም ሳይድ እንደዚህ በፖለቲካ መነቋቆር መቆም አለበት። ምክንያቱም የህዝብን ማጠላላት ምናምን ፖለቲካ አይደለም፣ በዘር። ስለዚህ መንግስት በሁለቱም በኩል የዘፈኑትን ሰብስቦ ማጣራት አለበት። ምን ሀሳባቸው መግለጫ እንዲሰጡ ማድረግ አለበት። ህዝቡን በዚህ ደረጃ የሚያስወቅስ ከሆነ ዘርን የሚያሰድብ ከሆነ ቴዲ አፍሮ ይሄ ሙዚቃ ይሄ አሁን ለምሳሌ ያዞምባ ለተፈናቀሉት ምናምን ተብሏል። ትክክል። አዎ በቃ ይሄም ዳስጣሉ የሚለው ወይ ለመንግስት ነው ወይ ለካድሬው ነው ወይ በቃ እሱ እንዳለው ማለት ነው። አንድ ነገር የታዘብኩት እንጂ ምንድነው ኦሮሞ እንትና ሀቅም ታውቃለህ፣ ተረትና ምሳሌ ምናምን በግልጽ ነው የሚናገር። ወጥቶ ሙዚቃው ላይ ምን ይላል? ይሄ አዲስ የወጣው ሙዚቃ ላይ እጅን ቆርጤ ምናምን ይላል። ኧረ ለአህያ ሲያጨበጭቡላት ፈረስ የሆነች ይመስላታል ብላ የሚል ነገር ሰምቼ አመሰግናለሁ ጅቦ። እሺ ቀጣዩ ማን ነው? ኮፊ ጥሩም ቡና አትናገርም ፂ። እሺ ኮፊ ካልተናገረ ፂ ማዕረ እንዴት ናችሁ? ሀይ ሰላም አለ። እኔ መናገር የምፈልገው አንድ ነገር ብቻ ነው። ሆነስትሊ አሁን የቴዲን ሙዚቃ ሰምተነዋል ሁላችንም አንደርስታንድ አላደረግም። አብዛኛው እያደረጋችሁ በእናታችሁ የቲክታክ ሳይኑን እየሰጣችሁኝ የቀጠሮ ጌም ስላለብኝ ው የቲክታክ ሳይኑን በደንብ አድርጋችሁ እባካችሁ ቀጥይ ማስታወቂያ ይሰራል እና ላይክ ጥላቻ ላይ ባትሄዱ፣ ዘር ላይ ባትሄዱ፣ ላይክ ሁላችንም ኢትዮጵያ ላይ ምን እየተካሄደ እንደሆነ ሁላችንም እናውቃለን። በፖለቲካ ስለ ዘር አላወራውም። በፖለቲካ ምክንያት ሰው ላይክ ለምሳሌ በፍቅር ጠርታችሁን ምናምን ሲል ላይክ አብይ አህመድ መጀመሪያ ሰው እንዴት እንደተቀበለው እንዴት በፍቅር እንደጠራን ሁላችሁም ታውቃላችሁ። መጀመሪያ ሁሉንም ሰው በፍቅር ነው የጠራው። ከዛ በኋላ ምን ሀፕን እንደሆነ ላይክ ሁላችሁም ታውቃላችሁ። ስንት ሰው እየሞተ አሁንም ስቲል እየሞተ እንዳለው ስንት ሰውም እንደሞተ በትግራዩም በሁሉም በአማራውም በምናምን ሰው እኛ እያወራን ያለ ነው ስለ አንዴ ተጻፈልኝ እናቴ ትምህርት ተጻፈልኝ ከሆነ ቦታ አንዴ ምድረ ነጫጭባ ቤተሰባችሁ እዛ ጉሊት እንትን ላይ አዋራ እየቃሙ ቤተሰቦቻችሁ አራቸውን ይበላሉ። አንተ ቴዲ አፍሮ ይህን ዘፈነ ለእንትናነን ዘፈነው እንደዚህ ዘፍናል እንደዚህ እንሰጥሃለን እጅ ምን አገባኝ። ለማንኛውም አሁን ከውስጥ ስል አንድ ዘፈን ልጋብዛችሁ እና ልውጣ። Honor 6 iPhone 6 This one mistake cost me 20,000. Hello. When I bought my used. Hello. Ansha.
ፎቶ መስሎኝ ወላሂ ፎቶ መስሎኝ። እናንተ አስደነገጣች። አይዋ አሰላሙ አለይኩም። ወአለይኩም ሰላም። እንዲሁ ህዝቡ ጋር እየተሯሯጥኩኝ እየተናገርኩኝ ነበርኩኝ ወላሂ ላዚማ ሞላ ኧረ ቴዲን አፍሮ ሙዚቃ ወደ ዘር ወስዶት ኦሮሞ፣ አማራ፣ ትግሪ እየተባሉ የተሰዳደቡ ማሬዋ ምንሻኝ እኔ እኮ ሱዳኔ ነኝ። አልሐምዱሊላህ ገለገለሽ ያዞል። እስቲ ጓደኛሽን አቅርቢያት እስቲ ጓደኛሽ ላላ ማሪ እንዴ ሳዲያ ሳዲያ ላ ማርያም ሰሚ እንዲ እች ማርያም ደስ አላለችሽ? ሙዚቃዋ ማርያም ዋላንቺ የተዘፈነው ዜድ መጣች ዜድ መጣች ብላ ነገር ውይ ውቃፌሽን ሳልገፋው ቀስ ብዬ ልገባላችሁ። ዜድ ማሩን ተሸክመው ተመልከት። ለምን ለማትቀበለኝ ሰውየው? አረንጓዴ ብጫ ይዘሽ ልቀበልሽ? በጨቅ በል ንዑፂ ንዑፂ ለአሽቃባጭ ለአረንጓዴ ብጫ እና ትግራይ ባንዲራ የት አባትሽ ሄዶ ነው? አንቺ መሕረር አንቺ ጽልርቲ ለአንበሳ ተገዛኢት ጭራሽስ ትግራዋይ ሁናስ ለአረንጓዴ ቢጫ ቀይ ገዝታ ሞጣቸው ማሬዋ። ለኦሮሞች ወልቃይት ልቆቁልን እያልናቸው እየለመናቸው አሁን ደግሞ አረንጓዴ ቢጫ ቀይ ቴዲ መስለሽ ትመጫለሽ። ስሚ ወይ ማዕረይ ናዓድካ አትገል እንዴ ናዓዲ 10 ሻዕ እኮ እስቲ ባንዲራው ኮከብ አለው እንዴ ማሬዋ? ኮከብ አለው? ምን አገባኝ እኔ አረንጓዴ ብጫ ቀይ ነው አርማይ። አባትሽ ብሊ ነቂ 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 እጭ እጭ ለ10 ሻዕ ለጄኔራል ታደሰ ወረደ አዲስ አበባ መቀሌ ምናሞላል ሰው ለምንድን ነው ሄደጉ መሬታችን ስጡን ኦሮሞች እያለን አይደል? አንቺ ኮከብ ያለው አትይዥም? አፈርቢ ኮከብ ሽጪ ኮከብ ሽጪ ይላለች ቤቲ ሎ ቤቲ ሞዴል ቤቲ ዋይ ተደወለባት። አሎ ጅቦ ሞዴል ወየ ማዕረይዋ እንዴት ነሽ? ጅቦሊታ ጅቦ ሲኞራ ጣሊያኒቶ ስፓንኪያቶ ግራሲያስ እንዴት ነሽ? አለሁ እንዴት ነህ? ኑሪልኝ የኔ ቆንጆ። በሙዚቃው ዙሪያ መጣች። ቆይ አንዴ እዚህ ጋር አስገባታል። ከሰሜን ነው የመጣው ታዲያ ይሄ ሰሜናዊ ነው። ይሄ አሽቃባጭ ስማ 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 ታውቃ ሀበሪያ ዝብሎ ኣይትትሕዝ እንዲኸ ኣይትፈልጥ ዲኸ ዘለናዮ ወቅታዊ ሁኔታ ማዕረይ ተንጂ ኮከብ ዘለዎ እንጂ ኣቦታታችን ሓንበሻ ተረዋ ተበዳ ረዋኽ ውለዲ ረዋኽ ውለዲ ንዑፂ ንዑፂ ረዋኽ ውለዲ ረዋኽ ውለዲ ንዑፂ ደንቆሮ ላዓንቺ ኧረ ኣውፅዋ ከምዚ ከመይዳኒ ገይረ ዘውፃ ንዕፂ ንዕፂ ለኮከቡ የታባሽ ኣለ አንቺ አሁን አንቺ አታውፅዋ ነው ቅድም ያስገባል አምዛና የቀሪ ቅርንጤ ሒዘካ ኣለኹ እንደ ውሻ ቀርቅሬ ይዣሉ ትለኛለች። ዜድ ባህሪ አውፅን ደበጃ አውፅን ደባሪ እንደ ውሻ ቀርቅብ አድርጌ ይዣለሁ። አትወጣትም አውፃና አትወጣትም አትወጣትም። ተማመነ ኢትዮጵያ ትቅደም። ራስ ወጣት በእናታች ረብ ዘደው ጭልይ ላላህ ብለሽ ዘደዋ ቆንጂዋ ለተጋር ካልለልት ነኝ ለተጋር ሁሉ አልወጣም አልወጣም ሕደጊ ሕደጊ እሺ ና ትግራይ ባንዲራ አምጻያ ና ትግራይ አምጻያ ቻ አትሄደጊ አትሄደጊ ማንን ላስገባና አንተ ሰዎች እናቴ ትውት ላስወጣት አልቻልኩም። እሺ አረንጓዴው ሽፍን አድርገሽ ቢጫና ቀዮች አድርጌው የኔ ቆንጆ እስከወጣ ኧረ ተይ ቆይ ውሰይ ነቀለልኝ
እቺ አሁን ነው እንጂ ቢጫ የራስ የክልል ባንዲራችን ነው እንጂ ሁላችን ይላል ጅቦ ባጃ መከራውን